ጤና ይስጥልኝ ክቡራት ተመልካቾቻችን፣ ከሐረሪ ቴሌቪዥን የዕለቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ቤተልሔም ደሴ። የህዝብ ሀብትና ንብረት ለታለመለት ዓላማ እንዲውል ለማስቻል የመንግስት አመራሮች ክትትልና ቁጥጥር ሊያደርጉ እንደሚገባ የሐረሪ ክልል ገንዘብና ኢኮኖሚ ትብብር ቢሮ አስታወቀ። ቢሮ የመንግስት ፋይናንስ አስተዳደር ስርዓት ዙሪያ ለወረዳው ካቢኔ አባላትና ከፍተኛ አመራሮች ስልጠና ሰጥቷል። እሌኒ ሽመልስ ተጨማሪ አላት። በሐረሪ ክልል ገንዘብና ኢኮኖሚ ልማት ቢሮ በመንግስት ፋይናንስ አስተዳደር ስርዓት ዙሪያ ላይ በሐረሪ ክልል ገንዘብና ኢኮኖሚ ልማት ቢሮ በመንግስት ፋይናንስ አስተዳደር ስርዓት ዙሪያ ላይ በማተኮር ለወረዳ ካቢኔ አባላትና ከፍተኛ አመራሮች ስልጠና ሰጥቷል። በስልጠናው ስለ መንግስት ፋይናንስ አስተዳደር ስርዓት፣ የፋይናንስ አስተዳደር አፈጻጸም ችግሮች እንዲሁም በመንግስት ፋይናንስ አደረጃጀትና በ2016 በጀት ዓመት የካፒታል ፕሮጀክት ዝግጅት ዙሪያ ጥናታዊ ጽሑፍ ቀርቦ ውይይት ተደርጎበታል። በሐረሪ ክልል ገንዘብና ኢኮኖሚ ልማት ቢሮ የፋይናንስ አስተዳደር ዳይሬክቶሬት ዳይሬክተር አቶ ሙራድ መሐመድ የስልጠና ዋና ዓላማ ለወረዳ ካቢኔ አባላትና አመራሮች ስለ መንግስት ፋይናንስ አስተዳደር ስርዓት ግንዛቤ መስጠት ነው ብለዋል። ከዚህ በተጨማሪም የመንግስት ሀብትና ንብረትን ካላስፈላጊ ብክነትና ጥፋት በመታደግ ለታለመለት ዓላማ እንዲውል ክትትልና ቁጥጥር እንዲደረግ ለማስቻል መሆኑንም አቶ ሙራድ ገልጸዋል። ስልጠናው የሚያተኩረው በመንግስት ፋይናንስ አስተዳደር ስርዓት ዙሪያ ለወረዳ ከፍተኛ አመራሮች የግንዛቤ ማስጨበጫ መድረክ ነበረ። ከሰልጣኙ እንደ ገንዘብና ኢኮኖሚ ልማት ቢሮ የምንጠብቀው ምንድን ነው? በጀት ለታለመለት ዓላማ እንዲውል ነው ዋናው ፎከስ። ማለት በጀትን ተመድቦ እስኪ ጸድቅ ከጸደቀም በኋላ በስራ ላይ በሚውልበት ታይም ውሎም እስከ ሪፖርት ማቅረቢያ ታይም ላይ ባሉት የመንግስት ፋይናንስ አስተዳደር አዋጆች አሉ፣ ደንቦች አሉ፣ መመሪያዎች አሉ። ሙሉ በሙሉ ተግባራዊ ሆነው በጀት ለታለመለት ዓላማ እንዲውል ማስቻል ነው። ሰልጣኞች ከስልጠናው ያገኙትን እውቀትና ግንዛቤ በአግባቡ ስራ ላይ በመዋል በቁርጠኝነት ሊሰሩ እንደሚገባ አሳስበዋል። ይህን ከማድረግ አንጻር አንድ አመራሩ ኮሚቴድ መሆን አለበት። መጀመሪያ እነዚህ መመሪያዎች፣ እነዚህ ደንቦችና እነዚህ አዋጆች ተግባራዊ እንዲሆኑ ኮሚቴድ ሆኖ መንቀሳቀስ የሚገባው አመራሩ ላይ ነው። መጀመሪያ አመራሩ ኮሚቴድ ሲሆን ባለሙያውን ኮንትሮል ማድረግ ይቻላል። ሰልጣኞች በበኩላቸው በስልጠናው በመንግስት ፋይናንስ አስተዳደር ስርዓት ዙሪያ ጥሩና ሰፊ ግንዛቤ ማግኘታቸውን ተናግረዋል። ናው በጣም አሪፍ ነው። እሱ ላይ ያገኘነው አንዱ ያው ሰው ልጅ በተፈጥሮ ትንሽ ዝንጉም ነው ስለሚረሳም፣ እንደዚህ አይነት ስልጠናዎች ያው ሪፍሬሽመንት ትሬኒንግ ያስፈልጋል ማለት ነው። ምክንያቱም ከአሰራሩና ከመመሪያ ውጭ እንድንወጣ ማለት ነው። ስለዚህ ጥሩ ነው። የግንዛቤ አዳዲስ ነገሮችም ከሆነም አንዳንድ የረሳቸውንም ግንዛቤዎች አግኝቼባቸዋለሁ። በዚህ ደረጃ በአመራሩንም ለመስጠት ግንዛቤ መሰጣጣቱ እኛ እንግዲህ ጥሩ ሆነን ነው ያየ ነው። ምክንያቱም ራሳችንም ዝም ብለን ከመፈረም በፊት ያለውን ነገር ይሄ በጀት አለ ወይስ የለውም ወይስ ተጠይቋል ወይስ አልተጠየቀም፣ አሁን አስፈላጊ ነው ወይስ አይደለም የሚለውን በዛው ልክ እያየን እያጣጣመን እንድንሄድ እንግዲህ ይረዳናል ማለት ነው። ስለዚህ እዚህ አሁን እየወሰነ ያለ ነገር አስፈላጊ ነው። ስልጠናው ያተኮረው የፋይናንስ አሰራርና ግልጽነት ላይ ነው። አጠቃላይ ያው እንደ ክልልም እንደ ፋይናንስ ቢሮ ይሄ ስልጠና ተገቢ የሆነ ሰዎች በአግባቡ በተለይ የነበረው ችግሮችን ባለፈው ዓመታት የነበሩ ችግሮችን መመሪያና ደንቡን ለማወቅ እንደዛም ደግሞ አመራሩ ይሄን ያህል ደንብና መመሪያውን አውቆ በአግባቡ ስራዎችን ለመምራት የሚያስፈልገውን ባጀት በአግባቡ እንዲጠቀም ግንዛቤ ለመፍጠር የተዘጋጀ መድረክ ነው። መድረኩ ያው የተሻለ ነው ብዬ ነው የወሰድኩት። ጥሩ ግንዛቤም ያገኘንበት ነው። ከዚህ በተጨማሪም ከስልጠናው ያገኙትን እውቀትና ልምድ በአግባቡ ስራ ላይ በመዋል በቁርጠኝነት እንደሚሰሩ ተናግረው መሰል አመራሩ ላይ ያተኮሩ ስልጠናዎች ቀጣይነት ባለው መልኩ ሊሰጡ ይገባልም ሲሉ አስተያየታቸውን ሰጥተዋል። በተለይ 2015 ላይ የነበረብን ክፍተቶችን በደንብ አይተናል። ምንድን ናቸው የቱጓኖ ክፍተቶቻችን የሚል ነገር የለየንበት ሂደት ስላለ በ2016 ደግሞ የተሻለ ግንዛቤ ነው ዛሬ ያገኘ ነው። እዚህ ላይ ደግሞ ያው ከፋይናንስ ጋር ንክክ ያላቸው አጠቃላይ ሰው ነው እዚህ የተገኘው። ፋይናንስ ላይ በደንብ ስልጠናዎች መሰጠት አለበት፣ ምክንያቱም አመራሩ መውሰድ አለበት ብዬ ነው የማምነው። ሁሉም አመራር ከፍተኛ አመራሩም መካከለኛ አመራሮችም ሌሎችንም መውሰድ አለብን፣ ምክንያቱም የምንመራውን ነገር በደንብ ማወቅ ስላለብን ማለት ነው። ይሄ አሁን እዚህ ጋር የምንወስዳቸው ነገሮች እኔ በሁለት ትርጉም ነው የምወስደው። እዚህ ጋር ከስራዬም ጋም ተያይዞ በጣም ጥሩ ነገር ስራው ቀልጣፋ እንዲሆንና እንዲሄድ ያደርጋል። እያንዳንዱን ነገር በበጀትና በተለያዩ እንትኖች እየመራው እንዲሄድ ያደርጋል። ከዚ አንጻር አስፈላጊ ነው።
እንዲሁም ደግሞ ቀጣይነት መኖር መቻል አለበት። ያው ባለሙያው ስፔሲፊካሊ ይሄ ስራ ላይ ስለሚሰራ ማውቁ የግድ ቴክኒካሊ ሙያ ያርቋል። አመራሩ ግን የተለያዩ ሰፋሰፋ ያልሚሉ ስራዎች ነው የሚሰራው። የፖለቲካ ስራ አለ፣ ተደራጅ ስራ አለ፣ በወቅታዊ ዙሪያ ላይ አለ። የተለያዩ ስራዎች አመራሩ በዚህ ይጠመዳል ማለት ነው። ይህን ማወቁ እንደ ቴክኒካል ሙያም አውቆ ከመምራት አንጻርም ጥሩ ብቃት እንዲደርስ ያደርጋል ማለት ነው። በስልጠናው ላይ የሮዳ ካቢኔ አባላቶችና ከፍተኛ አመራሮች ተሳትፈዋል። ህጻናት በማህበረሰብ ውስጥ በሰላምና በፍቅር እንዲያድጉ ሁሉም ኃላፊነቱን እንዲወጣ ጥሪ ቀረበ። በሐረሪ ክልል ሰላም ፍቅር እንክብካቤና ጥበቃ ለሁሉም ህጻናት በሚል መሪ የአፍሪካ ህጻናት ቀን በተለያዩ ዝግጅቶች ተከብሯል። ይድነቃቸው ጌታቸው ተጨማሪ ዘገባውን ያቀርባል። በአፍሪካ ደረጃ ለ33ኛ ጊዜ በሀገራችን ደግሞ ለ32ኛ ጊዜ የአፍሪካ የህፃናት ቀን በሐረሪ ክልል በትላንትናው ዕለት ተከብሯል። በእለቱ የተገኙት የሐረሪ ክልል ሴቶች ህፃናትና ወጣቶች ጉዳይ ቢሮ ምክትል ኃላፊ ወይዘሮ መፍቷልዩ እንደተናገሩት ከባህል ሃይማኖትና በግጭት ማጣት የተነሳ የህፃናት መብትና ደህንነት የተፈለገውን ያህል አለመጠበቁን ተናግሯል። በተለይም በአሁኑ ጊዜ እንደ ሀገር በተለያዩ ጊዜ የሚነሱ ግጭቶችና ከኑሮ ውድነት አኳያ ብዙ ህፃናት ለከፋ ችግር ከመጋለጣቸው ባሻገር ለተለያዩ ጥቃቶች ሰለባ እየሆኑ እንደሚገኝ ገልጿል። አገራችን ኢትዮጵያ ገና በማደግ ላይ ያለች አገር በመሆኗ በህፃናት ለተለያዩ ውስብስብ ችግሮች ያላቸው ተጋላጭነትም ከዚሁ ልክ ከፍተኛ ስለሆነ በተለይም ከባህል ከሃይማኖት ግንዛቤና ግንዛቤ ከማጣት የተነሳ የህፃናት መብት ደህንነት የተፈለገውን ያክል አልተጠቀመም። ሌላውና ዋነኛው ችግር ደግሞ በተለይ አሁን ባለንበት ወቅት እንደ ሀገራችን በተለያዩ ጊዜ የሚነሱ ግጭቶችና የኑሮ ውድነት ብዙ ህፃናት ለከፋ ችግር ከመጋለጣቸው ባሻገር ለተለያዩ ጥቃቶች ሰለባ ሆነዋል። ይህ ህፃናት ለጦርነት፣ ለጉልበት ብዝበዛ፣ ያለ እድሜ ጋብቻ፣ ለልመናና ለመሰል ጥቃቶች እንዲጋለጡ አድርጓቸዋል። ከተቀመጡት የህፃናት መብቶች አንዱ የህፃናት ተሳትፎን ማጎልበት ሲሆን ህፃናት በሚመለከቱ ኩነቶች እንዲሳተፉ በማድረግ በሚፈጠርላቸው መድረኮች በንቃት ተሳታፊ መሆንና ለመብቶቻቸው መከበር የመፍትሄ አካል ሆነው መንቀሳቀስ እንዲችሉና ስለ መብታቸው ግንዛቤ እንዲኖራቸው ከማድረግ ባሻገር ህብረተሰቡ፣ ሌሎች አስፈጻሚ አካላት የህፃናትን መብት በማክበር ረገድ ያላቸው ተሳትፎ እንዲያድግ ማስቻል ነው። መሰል ቀናቶችን ማክበር የህፃናቶች መብት እንዲከበሩና ስለ መብቶቻቸው ግንዛቤ እንዲኖራቸው ከማድረግ ባሻገር ህብረተሰቡና ሌሎች ፈጻሚ አካላት የህፃናትን መብት ከማክበር አኳያ የሚኖራቸው ፋይዳ የጎላ መሆኑን ገልጿል። የዘንድሮው የአፍሪካ የህፃናት ቀንም ሰላም፣ ፍቅር፣ እንክብካቤና ጥበቃ ለሁሉም ህፃናት በሚል መሪ ቃል እየተከበረ እንደሚገኝ ገልጸው ህፃናት በማህበረሰቡ ውስጥ በሰላምና በፍቅር እንዲያድጉ ሁሉም የበኩሉን ኃላፊነት ሊወጣ እንደሚገባም መልእክታቸውን አስተላልፈዋል። ዘንድሮ አመት በአፍሪካ ደረጃ ለ33ኛ ጊዜ በሀገራችን ደረጃ ደግሞ ለ32ኛ ጊዜ ሰኔ 9 2015 ዓ.ም ሰላም፣ ፍቅር፣ እንክብካቤና ጥበቃ ለሁሉም ህፃናት በሚል መሪ ቃል እያከበርን እንገኛለን በዛሬው ዕለት። ስለዚህም ህፃናት በአካባቢያችንና በማህበረሰብ ውስጥ በሰላም በፍቅር እንዲያድጉ የሁላችንም ኃላፊነት ስለሆነ ኃላፊነታችንን በአግባቡ በመወጣት እንዳለብን ለማሳሰብ እወዳለሁ። ከምን ጊዜውም በላይ ህፃናት እንክብካቤ፣ ከለላ ሊሰጣቸው የሚገባው አሁን ነው ለማለት ፈልጋለሁ። የሁላችንም ርብራቤ የሁሉም ኃላፊነት ይጠይቃል እያልኩኝ መልእክቴን ለማስተላለፍ ፈልጋለሁ። በመድረኩ አዝናኝ ትምህርታዊ ፕሮግራሞች የተካሄዱ ሲሆን በአመቱ ጥሩ አፈጻጸም ላደረጉም እውቅና ተሰጥቷል። ዜናዎቻችን በቀጠሉ ናቸው። ወደ አገር አቀፍ ዘገባዎች አለፍን።
በኦሮሚያ ያከለል ሁለተኛው ምዕራፍ ያረንጓዴ አሻራ መርሃ ግብር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በተገኙበት በመስራቅ ሀረርጌ ወረዳዎች ዛሬ ተጀምሯል። በሌላ ዜና በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረውና በኢትዮጵያ እየተካሄደ ያለው ያረንጓዴ አሻራ በምስራቅ አፍሪካ ሀገራት ተቀባይነት ያገኘና እየተስፋፋ መጥቷል ሲሉ የደቡብ ሱዳን ተጠባባቂ የውጭ ጉዳይ ሚኒስትር ተናገሩ። ገዛኸኛ ራጌኝንና መሰል ሀገር አቀፍ ዘገባዎችን በተከታይነት ያቀርባል። ኦሮሚያ ክልል ሁለተኛው ምዕራፍ ያረንጓዴ አሻራ መርሃ ግብር በክልል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በተገኙበት ምስራቅ ሀረርጌ ወረዳዎች ዛሬ ተጀምሯል። በክልል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንና የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ነገን ዛሬ እንትከል በሚል መሪ ሐሳብ የሁለተኛው ምዕራፍ ያረንጓዴ አሻራ መርሃ ግብር በኦሮሚያ ክልል ደረጃ በምስራቅ ሀረርጌ ዞን ወረዳዎች አስጀምረዋል። በክልል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመረው ከፍተኛ የመንግስት የሥራ ኃላፊዎች ቡድንን በድሬዳዋ ዓለም አቀፍ አውሮፕላን ማረፊያ ተገኝተው አቀባበል ያደረጉላቸው የድሬዳዋ መስተዳደር ምክትል ከንቲባና የካቢኔ አባላት እንዲሁም የብልጽግና ፓርቲ የድሬዳዋ ቅርንጫፍ ጽህፈት ቤት ኃላፊ አቶ ኢብራሂም ሙሲፍ ናቸው። የከፍተኛ የመንግስት የሥራ ኃላፊዎች ቡድን ከድሬዳዋ ምክትል ከንቲባ ሃርቢ ቡህና የካቢኔ አባላት ጋር በመሰረታዊ የልማት ሥራዎች ላይ ተወያይተዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረውና በኢትዮጵያ እየተካሄደ ያለው ያረንጓዴ ልማት አሻራ በምስራቅ አፍሪካ ሀገራት ተቀባይነት እያገኘና እየተስፋፋ መጥቷል ሲሉ የደቡብ ሱዳን ተጠባባቂ የውጭ ጉዳይ ሚኒስትር ተናግረዋል። የውጭ ጉዳይ ሚኒስትሩ ዴንግ ዳው ማሊክ በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት የተጀመረው ያረንጓዴ ልማት አሻራ በምስራቅ አፍሪካ አካባቢ የኢትዮጵያን ፈለግ በመከተል ትኩረት ተሰጥቶታል ብለዋል። የውጭ ጉዳይ ሚኒስትሩ አክለውም ሀገራቸው ጁባ ከሚገኘው የኢትዮጵያ ኤምባሲ ጋር በመነጋገር ችግኞችን ማግኘታቸውና የችግኝ ማፊያ ስራ እየተሰራ እንደሆነ ተናግረዋል። ዓለም ወደ በርሃነት እየተለወጠች ባለችበት በዚህ ወቅት ያረንጓዴ ልማት አሻራ ተግባራዊ ማድረግና የአካባቢ ጥበቃ ስራ መስራት ወሳኝ ነው ያሉት የውጭ ጉዳይ ሚኒስትሩ በርሃማነት እየተስፋፋ በመሆኑ መሬት እንዳይራቆት በርካታ የአፈር እቀባና ተያያዥ ስራዎች መስራት ይጠበቅባቸዋል ብለዋል። ሀገሬ ደቡብ ሱዳን ብትሄዱ ከአስሩ ስድስቱ ግዛቶች በጎርፍ ተጥለቅልቀው ታገኛላችሁ ያላችሁ ያሉት ሚኒስትሩ የአየር ንብረት ለውጥ በደረቃማም ሆነ በርጥባማ አካባቢም የሚኖሩ ሰዎች ህይወት ጎርቷል ብለዋል። በጋራ በመስራት አካባቢያችንን እንዴት ማሻሻል እንደምንችል ከመማር ውጪ ምንም አይነት የተሻለ መንገድ የለም ያሉት ሚኒስትሩ አካባቢን ወደ ነበረበት በመመለስ ህዝቦቻችንን አብረው የሚኖሩበትን ስነ ምህዳር መፍጠር ይገባል ብለዋል። ህብረተሰቡ በዝናብ ወቅት የግብርና ምርትና ምርታማነትን በአግባቡ መጠቀም ይገባል ሲሉ የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ኢብራሂም ዑስማን ተናገሩ። አቶ ኢብራሂም ዑስማን ከክልሉ የግብርና ዘርፍ ከፍተኛ የሥራ ኃላፊዎች፣ ፋፈን ዞን አመራሮችና ከአውባሬ ወረዳ የሥራ ኃላፊዎች ጋር በመሆን በአውባሬ ወረዳ የግብርና ምርቶችን በተለይም በለፋኢሴና ሃሊሳ ቀበሌዎች በመስኖ የለሙ የግብርና ምርቶችን ጎብኝተዋል። በዚህም ምክትል ርዕሰ መስተዳደሩ ህዝቡ በዝናብ ወቅት የግብርና ምርትና ምርታማነትን በተለይም በመስኖ የሚለሙ ግብርና ምርቶችን በአግባቡ እንዲጠቀም አሳስበዋል። ከዚህ በተጨማሪ የአካባቢው አርሶ አደሮች በዘንድሮ ዓመት በወረዳው የለሙ የተለያዩ ግብርና ሰብሎች፣ የእንስሳ እርባታ ውጤቶችና የመስኖ ምርቶችን በምክትል ርዕሰ መስተዳደሩ ለሚመሩ ልዑካን አቅርቧል። ዶክተር አርቲስት አሊ ቢራ መታሰቢያ ሐውልት ተመረቀ። የክብር ዶክተር አርቲስት አሊ ቢራ መታሰቢያ ሐውልት በአዲስ አበባ ከተማ ጋርመንት አካባቢ ባለው አደባባይ ነው ተገንብቶ የተመረቀው። በመረቃ ስነ ስርዓቱ ላይ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ፣ የገንዘብ ሚኒስትሩ አህመድ ሺዴ፣ የከተማ መሰረተ ልማት ሚኒስትር ጫልቱ ሳኒ፣ የድሬዳዋ ከተማ አስተዳደር ከንቲባ ከድር ጁሃርን ጨምሮ የአርቲስቱ ቤተሰቦችና ወዳጆች ተገኝተዋል። ብራት ተመልካቾቻችን ከሐረሪ ቴሌቪዥን ለለቱ ያዝንላችሁ ዜናዎች ከተተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ከቀሪ የሐረሪ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜ።